ሰላም ተመልካቾቻችን ዛሬ ከወደ ቤተ መንግስት አዲስ የተሰማ ነገር አለ ጠቅላይ ሚኒስትር ዶክተር አብይ ሰው ቀጥረዋል ተብሏል ምንድነው ሰውየው ባህሪያቸውን ድብቅ ባህሪያቸውን ይገልጽልኛል ብለው አምነው ቀጥረዋል አብረን ሄደን እንከታተላለን ከሱ በፊት ግን ሰብስክራይብ ያላደረገ ሰው ማንንም አይገባም ሰብስክራይብ ያድርግ ወደ ቤተ መንግስት ከሳቸው ጋር አብረን ቆይ አሁን እንደመር አንድን አብረን በጋራ እንስራ ይያልን ሳለ አሁን በመላው ዓለም የተከሰተውን በሽታ ታቃላችሁ ወረርሽኝ ነው ህዝብ እየሞተ ነው ያለው በጋራ አንድ ላይ መሆን መሰብሰብ እየተከለከለ በመጣበት ሰዓት ከበቀደምቱ ጊዜያት እንስራ አንድን ይያልናችሁ ሳለ አሁን ግን እንዴት ሆኖ ተሰበሰባላችሁ አትተሰብሰቡ አንድ ላይ መሆን እርስበርስ መተላለቅ ነው ያለን እንዴት ተሰበሰባላችሁ ይሄ እንዴት ነው ቢቆም እሄ ንቀት ነው ቆይ ወይስ አለመደማመጥ ነው አትሰብሰቡ ካለን ይሄ መንግስት በፍቅር ነው የሚያምነው ብላችሁ ነው ንቀት ነው ወይ ወይስ እንታያታለን እያንዳንድሽን 20 ፑሻፕ ወይስ 30 ፑሻፕ እሺ ሁለተኛ እኛ ኢትዮጵያውያን አሁንም ቢሆን መደመር ከመንግስት ጎን መሆን ሁላችንም ኃላፊነት አለብን ራሳችንን በመጠበቅ ኃላፊነታችንን በመወጣት የኮሮና ቫይረስ ወይም የኮሮና በሽታ እጃችንን በመታጠብ ርቀታችንን በመጠበቅ ኃላፊነታችንን መወጣት አለብን። ይሄንን ስንል ደግሞ አንዳንድ ፖለቲከኞች አላችሁ ለመርጫ እየተጠቀመበት ነው እምትን አይጠፋም እኮ አላ ስላልደቆ ነው እኛ እናቃለን ለምርጫ እየተጠቀምኩበት ካልሆነ እሺ ላራዝሙ ምርጫው ሰድ ምን አላችሁ አይሆንም ይሄ ምርጫው ተጭበረበረ ተጭበረበረ ይልቀል እኔ ቆጣቀው የት ነው እሺ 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 መንግስት ደግሞ ኮሮናን ለማጥፋት በድርጅታችን ቢያዲክስም ለማድረግ የወሰናቸው ሐሳቦችና ውሳኔዎች አሉ ይሄ ደግሞ ዋናው ውሳኔያችን ምን ጋር ነው ይበጣበጣል እኛ ኢህአዴግ ያለው ለጤንነታችን ብለን ነው እሺ ኢህአዴግስን በሽታውን ከመቋቋም ይልቅ እያንዳንዱ ችግር አለብሽ በሽታ አለብን ሀገራችን ትልቅ በሽታ ነው እኔ እሱን ከመቋቋም ይልቅ እኔ እንዳልመረጥ መቋቋም ይሄ ነው ስራችን ይሄ ነው የሚያሳድገን ይሄ ነው ለዚህም ብዬ ወይም ለዚህ በማለት የድርጅታችንን ስም የብልጽግና ፓርቲ ብለነዋል እምትይዋለሽ ዋት እምትይዋለሽ ዴፓ ኦነገ አብትርታለ እዚህ ጋር ነው መስማማት አምስተኛ በዚህ ጉዳይ ላይ መንግስት አሁን ያለውን ችግር ተረድቶ ለራሱ የሚጠቀምበትን መንግስት በመንግስት መስሪያ ቤቶች ጥቅም ላይ ያሉ የነበሩ መኪኖችን ለህብረተሰብ እንዲጠቀሙበት ሰጥቷል። እነን የሰጠውሽ እያንዳንድሽ ደርቶኛ አይደለም አሁን ደግሞ እንደዛ ስም እንዳወጣባቸው የሜቴክ አይነት ስም እንዳታወጡብኝ እኔ ደርቶኛ አይደለም ለህዝብ ደግሞ አንዳንዳላችሁ የለመደባችሁ ይህ መንግስት መቃወም መንገድ መዝጋት መኪና ማቃጠል ይህ ለህዝብ የተሰጠ ነው ጎጆ ህዝብ ነው የተሰጠው እንዳታቃጥሉት አታሳርሩ በሌላ በኩል ደግሞ የመንግስት ትምህርት ቤቶች አንደኛ እና ሁለተኛ ደረጃ ያሉ ትምህርት ቤቶች እንዲዘጉ ወሰነናል። ተማሪዎች ከመንግስት ጎን በመሆን ራሳቸውን እንዲጠብቁ አዘናል። ከአንደኛ እስከ ሁለተኛ ሶስተኛ ደረጃ ያሉ ትምህርት ቤቶች ይዘጋል። ተማሪው የት ነው ያለው? እንደው ተማሪው የት ነው? እኛ ለበሽታ ብለን ራሳችሁን ጠብቁ ባለን ሺሻ ቤትና መጠጥ ቤት ሺሻ ቤትና መጠጥ ቤት ይሄንን ተውት እናንተ ምንም ማላረገ ይሄ አታከለው ማን እረፍ ዝጋ ስለው ቤቱ ሲሄድ የለም እሱ የት ነው በመላው ዓለም የኮሮና በሽታ በመስፋፋት ላይ እንደሆነ ሁሉም ኢትዮጵያዊ የሚያውቀው ጉዳይ ነው በሁሉም ሚዲያ ላይ ደግሞ ያለ የሚታይ ሁኔታ ነው እኛም ራሳችንን በመጠበቅ ለራሳችን ዋጋ በመስጠት እኛ ስንኖር ኢትዮጵያ ስለምትቀጥል አንድነት ስለሚቀጥል ለራሳችን ብለን ራሳችን ጥንቃቄ እንድንወስድ በአጽንኦት
በተገቢ ሁኔታ ማስተላለፍና ማሳሰብ ፈልጋለሁ። በምን አባቴ ነው ማስረዳው? ኢትዮጵያ ህዝብ ነው። በምን አባቴ ነው መናገረው? ወይስ መረጠኝ? እየዞርኩ ያኔ አዲስ ነኝ። እየዞርኩ ተናገርኩ። በሁሉም ቋንቋ አጠናሁ። አሁን በምን አባቴ ነው መናገረው? በቃ ቤት አርፈን ቁጭ እንበል። ማለት እኛ ኢትዮጵያውያን ያደጉ ሀገሮች በቴክኖሎጂያቸው አደጉ ተብሎ ዓለም ላይ ባሉ ሀገሮች ዘንድ በቴክኖሎጂያቸው በሰው አቅማቸው ሊደርሱበት ያልቻሉትን በሽታውን ለመከላከል አንዳንድ ንጥረ ነገሮችን በባህላዊ ህክምናም መሰረት ከኢትዮጵያ እየተገኘና በመገኘት ላይ እንዳለ ፍንጮች እየጠቆሙ ነው። ይህንንም በፍቅር መግለጽ እፈልጋለሁ። ይህንን ደግሞ መቼ እኮ እናንተ መቻጠዋችሁ? ይህንን እኔ ከማን ጋር ነው የምቃጠለው? ይህንን ያደረገው ሆን ብሎ የሚቀጥለውንም ኖቬል ሽልማት ሊወስድ ነው። ብበላ ምን አገባሽ? እያንዳንድሽ ብበላ ስለሆን ሁሌ ልብላ ምን አገባው? ህዝቡ ምን አገባው? ይህንን በሽታ ለመከላከል ሁሉም የእምነት ተቋማት፣ ሁሉም የሃይማኖት አባቶች፣ ሁሉም የእምነት ድርጅቶች በአንድ ላይ ሆናችሁ ይህንን በሽታ በጸሎት፣ በጾም፣ በስግደት በእንደየእምነታችሁ ተግባር አንድ ላይ ሆናችሁ እንድትማጸኑና እንድታስቡበት እንድትለምኑ ነው የማሳስበው። ይህንን ደግሞ ስል አረባካችሁ አረባካችሁ ሁልሽም መተሽ እኮ የት እንደምትታያቃሉ ነጥብ አገኛችኋ። የኔ ብሄር ነው፣ የኔ ፖለቲካ ነው፣ የኔ እንትን ነው፣ የኔ ሃይማኖት ሃይማኖት ላይ እንኳን አዳር አልተውን። ሃይማኖት ሁልሽም እሺ፣ በያለሽበት እኮ ነው ያለው። ሁላችሁም ሳትገናኙ በያላችሁበት ጸሉ። ይስማና እንደር እናትጣ። እንግዲህ ይህን ሁሉ ቃለ ምልልስ አድርገናል። በማገባደያ ወይም በስተመጨረሻ አንድ ማስተላለፍ የምፈልገው መልእክት አለ። በቅርብ ጊዜ ውስጥ ኢትዮጵያ ውስጥ መድኃኒቱ እየተገኘ መሆኑ ይታወቃል። ስለዚህ አንዳንድ አሰራሮች ስላሉ ይህንን የመድኃኒት ባለቤትነት መብት ለማስጠበቅ በቅርቡ ወደ እስራኤል ሀገር ስለሚሄድ ሁላችሁም በሰላም በፍቅር በአንድነት ተቻችላችሁ ራሳችሁን እየጠበቃችሁ እኔ በምመለስበት ወቅት ጥሩ የሆነች ኢትዮጵያ ይዛችሁ እንድጠብቁኝ አሳስባለሁ። ልሂድሽ እኔ ብሄድ ምን ችግር አለው ነው እዚህ ጋር ህዝቦች። ይኸውልህ ባለፈውም ሰምቻለሁ፣ አንተ ያልከው ልጅ ሰምቻለሁ። ልክ የሆነ ነገር ሲፈጠር ከሀገር ሽቦ ብሎ ይጠፋል። ልጥፋ ለአንተው ብዬ አይደለ እንዴ? አሁንማ የሆነ ትልቅ ነገር መጣ። በጣም እንደውም አልመጣም፣ አልመለስም፣ መሮኛል፣ ረዛው ሄዳለሁ። ምን እንደምትሆና ያለው አልመጣም። እኔ ጠቅላይ ሚኒስትሩን አታስብ። የቱ እንዳነበብሽው ሙድ ውስጥ ሆኜ ረስቼው። እኔ ራሱ ከአንተ አክሽን ጀምር ቡራ፣ ከቡራ አክሽን me, oh, 'cause you're just a ghost inside.
You're just a ghost.